سلام ديس باتشو ما أزا غابريوت ني يواجي شوي توانا وددر كاكيزي ودى جزي انجدي يا مالبت يتواب اندي هم دمو تاودا داريوش لي وددر هون ينالي علو تنشرا اياك الرابون ومي جنيوت የሳምንት ደግሞ የአራተኛው ዙር የመጨረሻውን ተወዳዳሪዎች ይዘን የመጣንበት ዙር ነው እንግዲህ የተለያዩ ተወዳዳሪዎችም በተጣባባቂነት ቆይተው ነበር በዚህ በመጨረሻው ሳምንት ላይ ውጤታቸውን ያውቃሉ እንግዲህ እነማን ወደሚቀጥሉ ዙር አልፈው ወደ አምስተኛው ዙር እንሸጋግራለን የሚለውን የምንመለከት ይሆናል ማለት ነው የዛሬውን ወግሾ እንሆጋብስኳችሁ ቀልፎ ወሰደህ ማለት ነው የምን መተኛት ነው ተኛ ረፍ መልካም እንቅልፍ ምን አሳብ አለብህ ለመሆኑ መቼ ነው ሰዓቱ መቼ ነው ጉዳዩ የሚጠናቀቀው መቼ ነው ስለፈጠረ ብለህ ንገረኝ መቼ ነው ሰዓቱ ወንድሜ ሆይ ወድጄ መሰለ ቢጨንቀኝ ቢጠበኝ ነው ታዲያ ካላወቅ ምንድን ነው የምጠብቀው ያ የተቀመጥክበት ደም የጠጣው ግንድ ያስከው መጥረቢያ ደም የጠገመው ቅርጫት ምን ማድረጊያ ነው የሁሉ ዝግጅት ምን ለማከናወን ነው የስ እነዚህ የተከበሩ ንብረቶቼ ለምን ያህል ሰዓት ነው በትዕግስት ማያቸው ቆይ በሌሊት ከእስር ቤት አውጥተህ የተፈረደባቸው ወንጀለኞች በሕግ ከሚገደሉበት አደባባይ ያመጣህ ይሄ ለምንድን ነው ምን ልታደርጋት ነው? ልጄ የታሰርኩለት ልጄ 5 ዓመቷን ታከብር ነበር ከህዝብ መሃል ከገበያ መሃል ተጠልፌ በሰደፍ በጫማ እየተረገጥኩ ነው እስር ቤት የተወረወርኩት የልጇ አሻንጉሊት ናት ራሴ አሻንጉሊት ሆኜ ለአሻንጉሊት ሳለቅስ ለምን ጣሬን ታበዛዋለ ለምን አሁን አታረገውም ህፃናት ልጆቼና ቤተሰቤን አልተሰናበትኩም በጠዋት እንደሚመጡም እርግጠኛ ነኝ ለሊቱ አልነጋላቸው እንዳለም አውቃለሁ ስለፈጠረ ራራልኝ መቼ ነው ሰዓቱ ዋሽተኝ ነው
ساعتو تنغروال تاوقوال على باكنكم مستر هاي باكنم مستر هني جيود مقابر يمورد سونين كانتو غار نو لزلال ما تاسب كالي ጥሩ ነው ግን አሁን ድምጽ በጣም አሪፍ ነው ይመጣል ጎልቶ ይመጣል ድምጽ ጥሩ ነው ግን እንትኑን ያልተረዳው አሁን ይሄ ሰውዬ ለረጅም ሰዓት ታስሯል ቀን አይደል ከገበያ አስረው ይዘውት የመጡት ከዛ ውሎ አሁን እናገኘው ለማታ ሰዓት አካባቢ ነው 12 ሰዓት አካባቢ ምናምን ነው አዎ ብቻ ግማ ከሚድናይት አካባቢ አዎ እና ሰውነቱ እጁም እግሩም ይዝላል በዚህ ሰዓት ማለት ነው እሱን መዛል መኖር ነበረበት እሱን ዝለ ማየት ነበረብን ተመሳሳይ ቶን ሆነ ድምጽ ጥሩ የሚመጣ ሆኖ ከመጀመሪያው ጀምሮ እንደዚህ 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 ልጄን እንደዚህ ልታረጋት ነው ወይ ነነነ ሁሉም መጨረሻው አንድ አይነት ነው ማለቂያው ግን በጣም ብዙ የስሜቱ ጣውረድ ነበሩትና ቶኑም በዛው ልክ መውጣት ነበረበት ፖዞች የሱን ስታዳምጥ የገዳዩን ዲያሎግ ስታዳምጥ ፖዝ ነው የሚመስለው አዳምጣው መልስ ሰጣውናይምና ጠፍቶበት ያቋረጠ ይመስላል እኔ እነዚህ እነዚህ ናቸው ያሉኝ አስተያየቶች እኔም በዚህ ሐሳብ እስማማለሁ መልካም ውጤት ከጥቅዴ ቀበላ ውጤት ይነገራል አይሊ ሃይ ሜሪዬ እንዴ አሁንም ፊትሽ እንደዘፈዘፍሽ ነው እኮ በጣም ነው ምስገርሚ ቆይ ለየትኛው ጊዜ ነው ያውልሽ ሰሚኛለሽ ህይወት እንደሆነ ተደሰትሽም አልተደሰትሽም ትቀጥላለች እሺ ቆይ እንዶ ዛሬ ሳስጠነኝ ነበርው ልጅ ምን እንዳለኝ ልንገርሽ ይሁንሽ ያስጠናውት እንዳል ሚስ የሆነ ነገር ልጠይቅሽ አለኝ እሺ ምንድነው ምን አውቀን ነው ሲጠይቀኝ ስለ ምን እንዳለኝ ታቀልሽ ልንገርሽ ይሁንሽ ምንድነው እሺ ንገረኝ ስለ ምን ቢለኝ ጥሩ ነው ልጅ እንደሚወለድ አወቅኩ አላለኝ መሰለሽ ከዛ ጣላትሽ ስንጥቅ ይባል እንዴት ድንግጥ እንዳልኩኝ ያ አንድ ፍሬ ልጅ ደሞ ስለ ልጅ መወለድ እንዴት እንደሆነ ምን ሊያወራ ነው አልኩኝና እሺ ንገረኝ ስለው ምን ቢለኝ ጥሩ ነው ይኸውልሽ ሆስፒታል ተገብታ ይለኝ መሰለሽ ቆይ ማስክሽ የዛሬው ጫን ያለው ነው የልጅ ነገር ግን በጣም ነው የሚያስቀው እናንዬ ደወለች ወይዬ እናንዬ እንዴት ነሽ አው ከሜሪ ጋር እኮ አንድ ነገር ነግረት አው ደህና ነሽ ደህና ነች ሰላም ነን እግዚአብሔር ይመስገን አንቺ እንዴት ነሽ ሁሉ ሰላም ደህና ነኝ የት የመጣሽ የት ነው የምትመጪው እኔ ጋ ለ ማለቴ አረ ምንም አልሆንኩም እናንዬ አረ ምንም አልሆንኩም እናቴ ሰዓት ነግሪኝ ስለመጣሽ እኮ ያው ደስ ብሎኝ እኮ ነው እናቴ እንዴት ናት አይደለሽ እንዴት ነው ልኝ እንጂ ደስ ይለኛል አረ ምንም አላልኩም እሺ አረ ይመቸናል ይመቸናል ስትገቢ ደውይና እንቀበልሻለን እሺ ቻው እሺ መልካም መንገድ ወይኔ ጉዴ ወይኔ ጉዴ ወይኔ ሜሪ ጉድንጉልሽ ወይኔ ጉድንጉልሽ አሁን ከየት ነው የማመጣው ከየት ነው የማመጣው ባል ከየት ነው የማመጣው ማለቴ እጮኛ ፍቅረኛ ከየት ነው የሚመጣው
ምህሪና ለይ እኮ መጣች ይያልኩሽ ነው ትንታ እናንዴ ናታቂያት ወይኔ ጉዴ ፈላ እውልሽ እናንዴ ስትመጣ አውቶቢስ ተራ ሄጄ ስቀበላት ፍቅረኛ ይዛ እንኳን አብሮኝ ባይሄድ የግዴታ ዝቤት መገኘት አለበት ምህሪ ፍቅረ እሺ ቆይ ልንገርሽ ይውልሽ እናንዴ ስመረጥ ጀምሮ ነው እንዳገባ ስጨቀጭቀኝና ስትተውተኝ ብዙም ትኩረት ሳልሰጣት ዝም ስላት ቆየ የዛሬ 3 አመት ከመንፈቅ ገደማ ለስራ አዲስ አበባ ስመጣ ትንሽ ከጥያቄው አፋት አግኝቼ ነበር ጀመረቻ ሆነልሽ ወይ ባልም የሆነው ሰው ተገኘ ወይ ካልሆነ ተዘገጃጂ እዚህ አንዱን ገራገራ ጉተሽ ትቀመጫለሽ ስትለኝ ረጅም ጊዜ የፍቅር ጥያቄ ሲያቀርብልኝ የነበረ ልጅ ጥያቄውን ተቀብዬ ትንሽ ከጥያቄው አፋት አማገኝ መስሎት ነበር ሷቴ ቀጠለቻ ትዳር መቼ ነው ልጅ ወልደሽ አያት የምታረጊኝስ መች ነው ካልሆነ ተዘገጃጂ ምናምን ስትለኝ ፍቅረኛዬ ጋር ደውዬ እንጋባ ስለው ንቀት በተሞላበት መንፈስ ትንሽ የቸኮልሽ አይመስልሽም ረጋ በይ ብሎ ስልኩን ጆሮዬ ላይ ዘጋው ድንገት ስለሆነበት ይሆናል ስላላሰበበት ይሆናል አልኩኝና ትንሽ ጊዜ ቆየውና እንዴት አረክልኝ አሰብክበት ወይስ ነው አረ ተይ ሜሪ ምን እንዳለኝ ታቀልሽ ትሰሚኛለሽ ይኸውልሽ እንኳን በእውቀትና በገንዘብ ከምትበልጠኝ ሴት ጋር አይደለም በቁመት ከምትበልጠኝ ሴት ጋር አብሬ መኖር አልችልም ትዳር ደፋር አረ መንገዱን ጨርቅ ያርግልሽ ብሎ ስልኩን ጆሮዬ ላይ ዘጋው እሺ ሴትነቴ ክብሬን ምናምን አላልኩም የናንዬ ነገር ነውና ጓደኞቹን አፈላልጌ የትዳሩ ነገር ይቆያን እናንዬን ብቻ ተዋውቅልኝ እባካችሁ እባካችሁ ብዬ መልእክተኛ መስደድ ኧረ ተይ ሜሪ ምን እንዳለኝ ታውቂያለሽ ለእስከዛሬው አመሰግናለሁ ከእሷ ጋር የነበርኩት ጊዜ ማሳለፊያ ነው ምናምን ምናምን አላሉ ቆይሽ ምን አጠፋው እናንዬ ከኔ የምትጠብቀው አንድ ነገር ነው ወግ ማረገን እሱን ለማሳየት ነበር እንደዚህ እንኩት ቆይ ይሄን ለሴቶች በደል የትኛው ፍርድ ቤት ነው የሚያየልኝ ቆይ ይሄን በደል የትኛው ሚዲያ ነው የሚዘግብልኝ እሱ ይልኝ እንጂ በቃ እናንዬ አታምነኝ ምንድነው ምላት ይኸውልሽ ምንም ሳልፈጥር ከደወለሽ ጊዜ ሁሉ ነገር ይበላሽብኛል ህይወቴ በማልፈልገው አቅጣጫ ትጓዛለች ይኸውልሽ ሜሪዬ በቃ ምንም እንዳጠይቅኝ አሁን በነገርኩሽ ብቻ መፍትሄውን ብቻ ንገሪኝ ምን ማለት ነው አትጨነቂ ማለት ያምሻል እናንዬ እኮ ናት መጣለች አልኩሽ ወዴት እየሄድሽ ነው ሜሪ እንዴ ተደሰትሽም አዘንሽም ህይወት ትቀጥላለች ሜሪ እንዴ ሜሪ እናንዬ ሄለን እንዴት ነሽ ሄለን አሰፋ የአራተኛው ዙር ተወዳዳሪ ያቀረብሽልን ዝግጅት ቆንጆ ነው በጣም ጥሩ ነው ድምጽሽ ስትገቢ ትንሽ ዝግ ያለ ነበር ያለ መደመጥ ችግር አለው በተረፈ ግን ባህሪዎችን በመለዋወጥ የምትጫወትሻቸው ጫዋታዎች በጣም ጥሩ ናቸው ትንሽ ነርቨስ የሆንሽ ትመስያለሽ ስስቂ ግን ቆንጆ ነው አሳሳቂሽ ምን ብሎ እንደነገረሽ ብለሽ ሐሳብ ተረቱን ስትነግሪ በጣም ጥሩ ነው ለጓደኛሽ ከነገርሽ በኋላ በዛ ፈታ ዘና ባለ ወቅት ደግሞ ሌላ የጭንቅ ሰርፕራይዝ ከናትሽ መጥቶ ያንን ደግሞ ፊሊንግ ለማሳየት ይሞከርሹ ባህሪ ውስጥ በመግባት ለመጫወት ይሞከርሹ ጥሩ ነው ነገር ግን አንዴ ቀረጋ ካንዱ ጋር ወደ አንዱ ስትሄጂ የትራንዚሽን እንትኑ በደም አብላልተሽ አስበሽበት አላረክሽም አንዳንዴ ቃላቶች ሲደራረባሉ ሁሉም ነገር እናንዲ ይመጣለው ብለው ወዲያው መጡ ደሞ ጥድፈው ና እንዛ ሚስተካከሉ በተረፈ ግን በመድረክ ላይ የመጫወት
ችሎታሽ በጣም አሪፍ ነው በተስፋ ያሳብ በብዙዎች እስማማለሁ ግን ዛሬ ይዘሽ የመጣሽው እንትን በደንብ ሊያሰራሽ የሚችል አልነበረም አቅምሽን ልታሳይበት ችሎታሽን ልታሳይበት የምትችይው አልመሰለኝም ለማንኛውም መልካም እድል ሄለን ብዙም ጨምረው ነገር የለም ድምጽሽ ላይ በጣም ብዙ ተነጋግረናል የዛሬ እንትንሽ ደሞ በጣም ስቲ ጭራሽ ወደ ልጅ ሄደና እንትኖች ብዙ ነገሮችን አበላሽብሽ መልካም እድል ውጤት ከጥቂት ደቂቃዎች በኋላ አሁን ምገኘው ከሄለን ጋር ነው ለዛሬ ለወጊሾ የሚሆናትን የመወዳደሪያ ስራዋን አቅርባ ጨርሳለች እንኳን ደህና መጣሽ እንኳን ደህና ቆየሽ እንዴት ነበር ውድድር ምን በጣም ነርቨስ ሆኝ ነበር ታርተሽ ነበር በጣም እንዴ ብርጭቆ ልከድል በኃይላንድ ክድል ብርጭቆ ምን ልከድልዩ በኃይላንድ ክድል አረ ያለ ያለ ነው ይሄ በጣም ደርሰብሽ ማለት ነው በጣም በእውነት እሺ ዳኝት እንዴት ነበር አቀባበላችሁ አሪፍ ነበር ግን ያው እነሱም ተሰምቷቸዋል አሁን ነርቨስ ነበርኩኝ ያው ለኔ ራሱ ተሰምቶኛል ውስጥኝ ራሱ የማን እንደጸባሪ ተጫወትሽ የጉድ ቀን ተስፋ ብርሃን የሚሰራውን ካራክተር ወደ ሴት ታርክ እግዚአብሔር አው ግን እንደሱ ጀስት ኦዳር ካራክተር በጣም ስለምወደው ነበር የሰራሁት አው በጣም ተስፋ የሚገርም አሉ አርጎን የሰራው አኔ የሚገርምሽ ሀገር ፍቅር ጌታ የነበረ ያየሁት ይልና ተደንቅ በጣም አንደኔ ብቻው ሁሉ ለሚመስለው የሚተውልበት መንገድ ነው በጣም አሁን እንደውም አኔ ፊልም አየሰውት ነው በጣም ደስ ይላል ተስፋ በዚህ አቃጣሚ በዚህ ካራክተር በጣም ሁላችንም ነው የምንወድ ወቃው ይሄ ይሄው በሴት እንኳን አርጋስ እስከመስራት ደርሳለች እሺ ደንቅ አቀባበልሽ ነበር ምን አስተያየት ሰጡ አሪፍ ነበር ቃላት በጣም ደራርብ ነበር በጣም ትንሽ እንትን ብዬባቸው ነበር አሁን ራሱ ለመግለጽ እስከሚያቅተኝ ማለት ነውና ግን አሪፍ ነው ምንም አይልም ውጤት ምን ይሆናል ልጅ ተጠብቀልሽ አላቅም ግን ያው እኔ ራሱ እንደሰራው ስላልተሰማኝ ያን ያህል ጥሩ ነገር አልጠብቅም ነት ለመናገር ስለዚህ ተንበርክክ የሆነ ጸሎት ነገር ማድረግ አለብኝ የሆነ ነገር አርጊ በየው ነገር ላክ ጸሎት ይሆናል ወይ ኮሞ ለካ ደውላለሁ አዎ የሆነ ሰው ጋር ደውለሽ ይበልጥ ሜጋ ብደውይ የሆነ ነገር ይፈጠራል ወይስ ካውና ተንበርክክች ብለሽ መልካም እድል ይሁንልሽ መልካም ጊዜ እንግዲህ የሀገራችን ትላልቅ ተዋናያንን የሰሯቸውን ካራክተሮች አሁን የሚመጡ ተዋናዮች ደግሞ እነሱን ለማስመሰል የራሳቸው የሆነ ጥረት እያደረጉ ነው። በዚህ አጋጣሚ ተስፉ ብራኔ ምስጋናው ላንተ ይድረስ እናመሰግናለን። የኔ ስማ ኩረፊያ የኔ ሲቁጭት መርዶ መጽናኛ የከባድ ሀዘኔ ጭነትና ጭንቀት መክፈያ በደሃና ተፈንታ ያለሽኝ በስጭቴ ማርከሻ የእልህ መታገሻ እኔ ሲያላንቺ ሌላ ማን እናት ሌላ ማን ማኩረፊያ አለኝ ብለሽ ናቴኮ ናቴኮ ተዋቡ ምስኪን የወላድ መሃን አንድም ቀን ሳልፍላት ለሞት የተጋለጠች የግፊት መናን ፈገግታን ሳታውቅ የተጨለመች የጋን ውስጥ ብርሃን ደሃ ናቴኮ ናቴ ብቻ ሳትሆን የኢትዮጵያም ተምሳሌ ምንች ባለም ምድረ ጸጋ መካከል የበይ ተመልካቾን አለቅኑለታ በተከፈላት ክፉ ወሮታ ጆቿን በወንድሞቿ መጨካከን የተቆራኘች ወላድ ጋለሞታ የሙት ልጅ አሳዳጊ ርቃና አንጀቷን በወገኖቿ መጨካከን ድርቅ የተመታች ናቴኮ ናቴ ብቻ ሳትሆን የኢትዮጵያም ተምሳሌም ነች አቤት ባወቅሽ አትዋቡ ከኔ በልጥ ነበር የምታዝኝላት አባቴ ሞቶ ቋራ ማህበረሰላሴ ገዳም ገና በልጅነት ፊደል ስቆጥር የደምቢያው ደጃች ማሩ በማላውቆ ያያቴቅ ምንን ገድሎ ጉማል ይወጣ ከነድመኞቹ ሰዓት ጎርሶ ሲመጣ ማማኔን በቅርጫት ኩበት ውስጥ ደብቃ እንዳልጮ ባፌ ጨርቅ ጠቅጥቃ የመነኩሲት ቆብ ደፍታ መቃብር ቤት ጥሻ ስር በጸሎት ለቅሶ ስትንዘፈዘፍ ገዳሙና ቅጥሩ በሳጧብ ሲለበለ መቅደሱ እንዲያ ሲዘረፍ
በነደጃች ማሩ ጦር በኔ ተስቦ ሰበብ ያ ሁሉ ህፃን በጥይት ሲደበደብ እንደ ቄጤማ ሲረፈረፍ ማማ አትጠገብና ተይነን በቅርጫት አንጀቷ ስርታቅፋ ስንቱን ጫካና ገደል ስትሮጥ በጋሬጣ ስትገጥ ስትወድቅ ስትደፋ ዋቶ አቡባ ወቅሸት ከኔ በልጥ ነበር ምታዝኝላት እና አንድ ነኔ አበሳ ልጇን እንደ ድመት ግልገል ከጥሻ ጥሻ በጥርሷ አንጠልጥላ በስደት በመከራ ከየጫካው ኮሶ ዛፍ ቅጠል መንጭራ ጎንደር ገበያ ጭራሮ ተራ አዋራ መደብ ጭራ ታትራ አሳድጋ አንዲት ቀን ሳያልፍላት ለሞት የተጋለጠች የግፊት መና እንዳናቴን እኔ እነ ለግዛት እነ ጥቅም ለብቻው እነ ድሃ አራሙቻው ዋ ዋ ተዋቡ ዋ አለማየሁ እንዴ እንኳን ደህና መጣ አልባሳት ጥሩ ነው ስትገባ ይዘው የገባው ሞገስ በጣም ነው የሚያምረው አርቲኩሌሽን ምንም ችግር የለብህም በጣም ጥሩ ነው አንዳንድ ቦታዎች ላይ አረፍተ ነገሩ በማልቅበት ቦታ ተቆርጠው ነበር ማለቅ መቆረጥ ባለበት ቦታ እንደሱ ሲሆን አንደኛ ትርጉም ያዛባል ሁለተኛ ስሜትንም ያናጥባል አንደኛ እሱ ያየው ችግር ነው ሁለተኛ እንዳዋጅ ነገር አይነት ተር ያለ ይወጣምና እንደሱ ሲሆን ትክክለኛው በዛ ሞመንት የሚሰማውን የቴሮሰን ስሜት ወደኛ ልታደርስን ወይም ልታጋባልን አልቻልክም እሱ ፍጥነቱ ቢቀነስ የሚል ሐሳብ ነበረኝ ሌላው የመድረክ አጠቃቀም ነው የመድረክ አጠቃቀም የተወሰነች ቦታ ቆምክ ከዚያች ቦታ ሳትነቃነቅ ጨረስካት ይሄ ሁሉ ግን አንተ ነው አይደል እነሱ ቢሳኩ ጥሩ ነበር ለማንኛውም መልካም እድል አለማየሁ እሺ አለማየሁ ብዙ ምጨምረው ነገር የለም የግጥሙ ዜማ እንዳለ ነው በጣም እንደም ስበህ ነው ያመጣውም ይመስለው እና ለስሜቱ የማይመጥን ድምጽ ነበር በጣም ወደ ላይ ሳሚ እንዳለው እንትን ይያለም ይወጣ እሱ ቢስተካከል ጥሩ ነው በተረፈ መልካም እድል እኔም በሁለቱ ሐሳብ ስማማለሁ መልካም እድል ዚራክኝ ንጉሠ ነገሥት ዚራክ የነገዋ ጀንበር መንበሯን ከጨለማ ተረክባ አዜብ በሉቢያ ሰማይ ላይ ስትነግስ ዚራክም ከአባቱ ዙፋኑን ተረክቦ በሉቢያ ምድር ላይ ይነግሳል ግብን ኢትዮጵያ ያውቃል ያባቴ ልጅ ያባቴ የመጀመሪያ ልጅ ያባቴ የመጀመሪያ ወንድ ልጅ ለያ መሆንን ድብሉ ቢያውቅ ማውቅ ብቻ አይደለም ቀዳሚ ወራሽነቴን ደግሞ በአባቴ አልባስ መንግስት አግኝቼ ባባቴ መንበረ ዙፋን ላይ ተቀምጬ ያባቴን በትረ ስልጣን ጨብጬ ለፍቃዴ የምገዛበትን የንግስና አለት ድብን ያገር የሰውን አፍቋል ያ ያ በጤንነት ስለ ንጉስነት ስትለኝ ከረምከው ያ ያንተ እምነትና እውነት ብቻ ነው እኔን አይመለከተኝ ምክንያቱም እኔ አንተን አይደለሁ በዚህ እንኳን እኔ ባንተ አልወጣው አባቴ ምንም እንኳን ደምህ ከደሜ ቢቀዳም እኔ ውስጥ የሚሰራጨው ደም ግን እንዳንተ ደም አልበረደም
የንጉስነት ጣፋንታዬ ባንተ የወጣብ ላይ የተንጠለጠለች የንጉስነት ጣፋንታዬ ተበጥሳ ፊቴ ትስቆርጥ ሌላ በጋ ሌላ ክረምት የምጠብቅ ይመስልሃል? አላድርገውም። ይኸው ያንተ ምጣ የኔ ምድር እኔ መዳፎች ውስጥ መሆናቸውን ቅድም በዘርጋቾች ሳይተኝ ነው። እናም አባቴ አሁን የማደርገውን የማደርግ በአንተ ፍቃድ ነው እንጂ በእኔ አይደለም። አዎ ብታዝንም በእኔ በልጅ እንዳታዝንብኝ። የአማልክት ፍርጃ ነውና ብታዝንም በእኔ በልጅ እንዳታዝንብኝ። አንተም ሞትህን ከመጠበቅ እኔም ንጉሥነቴን ከማጣ ሁለታችንም የሚገላግለን እፎይ የሚያሰኝ ለአንተም ለእኔም ለሀገራችንም የሚበጅን ይኸው ነው። ይኸው እሺ አብታም እንኳን ወደ አራተኛው ዙር የወጊሾ ውድድር በሰላም መጣ። ጥሩ ነበር። አንተ ድምጽህም ሁልጊዜ በጣም ጥሩ ነው። አክቲንግህም ጥሩ ነው። አወጣጡ አወራረዱ በደንብ ነው የምትጠቀመበት። ድምጽህን ረግጦ በመናገርም በጣም ጥሩ ነህ። የንግሱን ፓርት ስትሰራ ማለት ነው። አንድ ሁለት አስተያየቶች አሉኝ። አንደኛው ነገር ይሄ መጨረሻ ላይ እንደዚህ ብሎ ነው መጨረሻ ላይ ተመሳሳይ ሪትም ያላቸውን ድምጾች ማጥፋት ይኖርብሃል። ሌላው በጣም ዝቅ ሲል አሁን ልትገል እንዲህ ስትል በጣም ዝቅ ሲል ድምጽህ ጠፋ። ቃላቱ ሳይመጣልን ቀረ። አንድ ደግሞ ዲያሎግ ስትሃል መሰለኝ እኔም ዘውዴን ከመጠበቅ አንተም ሞትህን ከመጠበቅ የሚገላግለን ይሄ ነው አይደል? ዲያሎግህን በትክክል ማለት እርግጠኛ ሆን ስትገልም ይሄን ያህል ፓወር ባትጠቀም ጥሩ ነው። እነዚህ ናቸው ያሉኝ አስተያየቶች። መልካም እድል። እኔም መሲ ያለችውን በሙሉ ልብ እቀበለዋለሁ። መልካም እድል ሀብታሙ። ከጥቂት ደቂቃ በኋላ ውጤት ይገለጻል። መልካም እድል። አሁን አጠገብ የሚገኘው ሀብታሙ ነው። እንዴት ነህ? እንኳን ደህና መጣ። እንኳን ደህና ቆያችሁ። ውድድሩ እንዴት ነው? አሪፍ ነው። ትንሽ ይከብዳል። መድረክ ላይ ሲወጣ ስሜት እንትን ይላል፣ ይረብሻል። የምጠብቂውን ነገር እየሰራለሁ ብለሽ ስታስብ መድረክ ላይ ስትወጪ የመደናገሩ ነገር አለ እና እሱ ትንሽ ያስፈራል። ውድድር ነው ብለን ማሰባችን በራሱ ያስፈራል። በጣም ብቻ ያው እግዚአብሔር ያውቃል። እንግዲህ ውጤቱን የሚሆነው ክፉ ልጉን በጸጋ መቀበል። ልክ ነህ። የማንን ገጸ ባህሪ የምትጫወትከው? የዜራክ የህንደኬ ቲያትር ላይ የልዑሉ ልጅ ዜራክ ነው የነበረ ስጮት ነበረ። እንዴት ነበረ የዳኞች አስተያየት? የዳኞች አስተያየት አሪፍ ነው። ከዚህ በፊትም ያው በብዙ ውጥኖች ስለሚያውቁኝ ትንሽ አሁን ቀስቀዝ አልኩባቸው ስለኝ ቁጣ ላይ ናቸው። እና እንዴት ነው ለሚቀጥለው ዙር የምታልፍ ይመስልሃል? እሱን ለመቤት ይሰጥቻታለሁ። ማልፍ ይመስለኛል። እንግዲህ አውድቃለሁ ብዬ አይደለም እኔ አሸንፋለሁ ብዬ ነው የሚመጣው ከሁል ጊዜ ሁለተኛ ለመውጣትም አይደለም መጣው፣ አንደኛ ነው መውጣው ብዬ ነው የምትመጣው። ምክንያቱም ትልቅ ዓላማ አለኝ እዚህ ላይ እዚህ ሙያ ላይ በጣም ረዥም ጊዜ ቆይቻለሁ። ብዙ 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 ችግሮችን አሳልፌያለሁ እና ይሄ ነው እድሌ። ዛሬ ነው ነገን አላገኘሁም እና ዛሬን መጠቀም ስላለብኝ ዛሬን እንደምንም ብዬ እንግዲህ ያለችኝን አቅም አሟጥጬ ተጠቅሜያለሁ። እኔም እንግዲህ ወደ 24 ተወዳዳሪዎች እንድትቀላቀል
ምኞቴ ነው በነገራችን ላይ ኮስቱም በጣም ነው የሚያምረው ፊት ላይ ሰራው ነገር ልብስ እንዴት ነው ያገዘ ሰው አለ ወይስ ራስህ ነው የሰራው አው አይ ማግዚን ሰው አለ በአብዛኛው ጓደኞች ያሉ አጠገብ እነሱ ናቸው በብዙ ኮስቱም ምናምን የሚገዙ ቤተሰቦቼ በጣም ይረዱኛል ያው ብዙ እነዚህን ኮስቱሞች እንዳሟላ እነሱ ናቸው ብዙ እንትን የሚረዱኝ በተረፈ እሱ ነው ለዚህ ሁላችንም ጸሎት እናደርጋለን መልካም እድሉን አሜን መልካም ጊዜ ይህ ወጊሾ ነው መልካም ጊዜ ارزوا قوم من فراش حاشش قام قام ينبر غاش ندي بلس ترس تستاوز يلمور تستاوز يل بلس ترس قوم من فراش حاشش قام قام شي قرات يست يا فوغاريت يكس جاك بالانس طلاتوا ابلا كسماي ندم برطق ما جوك አቱ እንደተቀለለችው ታስታውዝ የለምው ታስታውዛለ አያህበይ ጣላቷ ያ ጃክ ፓላንስ ቦዳት ይክስሩ መንታቶት ቆልቱን አርጋኔው ላይ መድቧል ደረቱ በአሜሪካ ዲናሪና ባላም ሳላሊ በላይ አይነት ቀጣ ፎቃኒ ኪሱ ቦርቦር ሶስት ጨው ይታየኛል አሁን እንኳን ይታየኛል አበይ አራም በቤንዚል ስቤ የገራፊ ገብረየስ ያሳምን እንዳረጎትከን ቀዳፊት ቡጢል ያረከ ከናተ ካያያ ከናተ ዓለም ጠኑ አጭበሩሪ አጥየነቀየን ፍርና ሲንማ በተገባውት ካራቲስቷ ተራራክ ከነፋውት ተደምና ከፊል ሞስት ወለ ሰተና ድብኝ አሁንም ተምጣብኝ አሁንም ተምጣብኝ ወአብይ አሁንም ተምጣብኝ ያ ሙጀሪያም ጥላቷ ጃክ ባላንስ ድንጋይ መከተ መንታቱት ቆልቱ ካርጋ ነው ለመሰሰ አራት ያከታትሎ ሳብቡልክ ከምቦቀደ ሳብቡልክ ከምቦቀደ ሳብቡልክ ከምቦቀደ ደሞ በዚ ሳቡልክ ከምቦ ቀዲያል ያከታተለ ለቀበል ለካስ እንጨቆረር ጥሩምባ ቆቅ ራዲዮ ጫጫ ምድር ባዶ ሜዳ ግስላ ብቻ ነበር የዛ የሙጀሪያም ድርብ ኮልት ፊሽካውላ ባዶ ፊሽካ ካራቲስቷ እንኳን ጠይቱ ባሩዱ አልሸተታት እሷ ሆየ ነብሮ ድምብልቅ ነፍስ አባቷን ሻጥራ ስትሰራው ጂኤስኤክስ ሸሚዟ ጂኤስኤክስ ሸሚዟን በታክቲክ ኢላማ በሰው ቅርጽ አየላይ ሰቃ ፍረት መሰል ግራዲያተር ርቃኗን ልክ እንደ አየር ወለቁን ጫ ተፈናጥራ መስለ ለብረቀዋ ነው በብላን በነበር መስለ ለብረቀዋ ነው ጠቅደምን ይዋጥ ተንጀረጀ ወርከ አይነበር ገልመት ሲውቆ ካራቴ ማጁ ካባቱ ገልመት ሲውቆ ካራቴ ግጋባቱ ሲውቆ ድንቡን ገልገታ ገልገታ እንጂ ውጫ ከረሞታችሁ ይውጫ ከረሞታችሁ አበይ ይውጫ በመጨረሻ እንኳን አበይ በመጨረሻ እንኳን አበይ ሰደሞት እንኳን ቢሳብ እስቲና ፈራ ምንም ቢሳብ እስቲን አይደለም ጀሞ አይደል ቢሳብ እስቲና ፈራ አይደል ቢሳብ እስቲና ፈይ አላባዲስ ያሳየህን ነገር ቆንጆ ነው ነገር ግን ይሄ ካራክተር በአብዛኛው እናተልም ጠኑ ላይ ምናየው እጅግ በጣም ወስላታ የሆነ ጮል የሆነ ሲኒማ በጣም የሚያይ ቤንዚን የሚስብ ቅጥል ያረ ያራዳልሽ ነውና እሱ
يسو مكرهال جن انتن دمس سلم لم لم بلا يتفعل لمن دون علاكم بيد عليك ويني بيت برافو لينو ميارود لمن دنو قنجو دمس على بتعم عارف عون وات عارق بتشان ستارة بابزاني يتتكب هابر داركن تا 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 عندنا وعي سبب صار تا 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 مكناتهم الزارة تا تانيو بستاني منامن ميل نجار على يكي يكي سموش ناجو أو تا منامن دبول دبول نعم ستل كاراكتر على المسرات ي ومن نزاني فيلمون يعيه بتن نجار ست نجار جيبت أم بمية دمت على مهنا مهنا برا بس بقولوا سلام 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 بلوري تفان أنا نشوف ما نزي يا أرادا شو نتنش قالوش بقولوا تفتوا اللي مرت كبت دمس طوال لهم على كونجو دمس غرورو كونجو دام بت أمعرف لتيه ترى ميون لتهونة ميون دمس أنا على نقدرن بشوك شوك تادمس لك لفكر بمية بالو دمس تدبك عند ميلو وين بتشل ما بطاله هونو لأن نقدرن ميل نزل نزل بلانو بقولوا يتشرسكو السن كفل على الدر كلهم نقدر نموك علوم راس سلم لهم بلو يتفعل قريه يالين يحسب سنو ب تصفي حساب بقولوا اسمه ملو سلزي ملكة مدل